ተስፋ ይባላለሁ ከኤርትራ ነው የመጣሁት። ልክ የዛሬ ሳምንት መጀመሪያ ዘንድ መጣሁት ወደ ሆስፒታል ቼክ ላደርግ ብዬ ሆስፒታል ሄጄ ያው ሲሄድ እንግዲህ ደረጃውም አልወጣም በስንት መከራ ነበር መውጣ። ሆስፒታል ገብቼ አጥርሽንት አለ ደሞ ሌላ ምናምን አለ። ይሄ ድሮ እኔ ጋር ነበር እኔ ራሴ አቋቋለሁ በሽታው ግን እስቲ ብዬ ሄጄ እንደዚህ አሉኝ። ይሄ ቀላል ኦፕሬሽን ሊሄድ ይችላል አሉኝ። እሱ ጥሩ ነው አልኩት። እንደዚህ እንት የተቀጠቀጥኩ መሄድ ሆስፒታል ሄጄ መጀመሪያ ይሄ መንቀጠቀጤ እንትን ካላሉት እንዴት አድርጌ ኦፕሬሽን ላረግ? እሺ አልካቸው። እነሱን አመሰገንኩት። በቀኑ እመጣለሁ አልኳቸው። የዘራ ሳምንት እዚሁ ጌስት ሀውስ ገባሁ። ቤች ሆቴል ገቡ? አዎ ቤች ቤት ገባሁ። እዛ እንዳገባሁም ልክ እዛ በሊፍት ነው የምንወርድ፣ በሊፍት ነው የምንገባ። እንዲው የሚገርማቸዋል፣ ሊፍቱ እኔ ጋር ሲደርስ ሰይጣን እንደምን አድርጎ ያጠፋታል። ትተካከል ቢሉ አይሆንም። እንግዲህ በስንት ስቃይ ይወርዳለሁ ይባለሁ። እዛ እንደገባሁ እግዚአብሔር ባረከው ነቢይ ኤርሚያስ። ልክ የትላንትና ሳምንት ቅዳሜ ማለት ነው እንደ ጸለየልኝ ሲሄድ እንደዚህ ብዬ ነበር የሚሄደው። እሱ እንደ ጸለየልኝ እግዚአብሔር ይመስገን ይሄ ልመጣል ነው የመጣሁት። ሁለተኛ አዎ እንደ ልቤ ሄዳለሁ፣ እንደ ልቤ እንቀሳቀሳለሁ። እንደ ጸለየልኝ በቃ ሁሉ ዜ ነበረ ተራገፈ። እግዚአብሔር አመስግኑልኝ። ነቢይ ኤርሚያስም ይባረክ፣ ብሱ ቤተሰቦቹ ልጆቹ ይባረኩ። አሜን። እግዚአብሔር ሰው ነቢይ ኤርሚያስ እግዚአብሔር ይባርከው እያሉ ነው። አሁን ሰላም ነው? እግዚአብሔር ይመስገን። እሮጣለሁ፣ እንደ ልብ ሄዳለሁ። እንደዚህ ሲገቡ ግን እንደዚህ አልነበሩ። ሲገባማ አስመራ ወደ ሽንት ሴት ባለቤቴ ይዛ ነው የምትሄደው፣ ወይም ጥግ ጥግ የመንገድ እንትኑ ድንጋይ ያስኩት ነበር የሚሄደው። አሁን እግሬ እንቀሳቀሳለሁ፣ እንደ ልቤ ሄዳለሁ። ምንም ችግር የለም፣ ምንም ችግር የለኝም። እና እግዚአብሔር አመስግኑልኝ። እዛ ኤርትራ ያለ ደግሞ ባለቤቴ ብዙ ዋጋ ከፍላለች፣ እሷን አመስግኑልኝ። አዎ ሳሙኤል ልጄም ብዙ ዋጋ ከፍሏል። አይዞ አባቴ ጠንክረህ ትመጣለህ ብሎ ነው የሸኘኝ። ታላቅ ልጄ ደግሞ ሄለን፣ እሷም አመስግኑልኝ። ለእኔ ያደረገ ማንም የለምና አመስግኑልኝ። ጌታ ይባረክ። ዛሬ ይሄንን ዱላ ሊጥሉት ነው የመጡት? ይሄ እዚህ ሊጥለው ነው የመጣሁት። ሁለተኛ ሊያዘሉ። አሜን። እስኪ ክብር ለእግዚአብሔር ይሁን። ጌታ ይባረክ። ጌታ ይህን ታላቅ ጌታ ምን ይሉታል? ምን እለዋለሁ? ማልቀስ ነው አቅሜ ማልቀስ ነው። አመሰግነዋለሁ። ጌታን አመሰግነዋለሁ። እግዚአብሔር ይመስገን፣ አመስግነዋለሁ። እኔ በወንጌል አላደግኩም። ወንጌልም እስከዚሁ በእርጅናዬ ነው ጌታ ያገኘሁት። ወንጌል ባነበውም በዚህ ይገባል፣ በዚህ ይወጣል። ይህ እንግዲህ ምን ላርግ? እሱ ግን ጠዋትና ማታ እንደለመንኩት ነው። ሁሉ ደግሞ ሰምቶኛል። አመስግኑልኝ። ተመስገን። ኢየሱስ ወደ አምላክ ልዕልበል በይንኻ ኽበር ኣቦ በይንኻ ኽበር። አሜን። ጌታ ይባረክ። እስኪ ሁላችንም ክብር ለእግዚአብሔር እናምጣ።